ህብረተሰቡ ለትንሳኤ በዓል የሚፈጽመውን የእርድ ተረፈ ምርቶች በአግባቡ በማስወገድ አካባቢውን ጽዱ የማድረግ ኃላፊነቱን እንዲወጣ የደብረ ማርቆስ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ተጠሪ ጽህፈት ቤት ጥሪ ያቀረበ። ህብረተሰቡ እርድን በቄራዎች በማከናወን የቤተሰቡን ጤናና የአካባቢውን ንጽህና እንዲጠብቅ የተጠሪ ጽህፈት ቤቱ ኃላፊ አቶ ቸርነት አለማየሁ አሳስበዋል። መልሰው ቸርነት ተጨማሪ አለው። የትንሳኤ በዓል አይነት በድምቀት የሚከበሩና በርካታ እርድ የሚፈጸምባቸው በዓላት በመጡ ቁጥር በየአካባቢው የእርድ ተረፈ ምርቶች እዚህም እዛም ወድቀው ማየት የተለመደ ተግባር እየሆነ መጥቷል። ይህ ደግሞ የግልና የአካባቢን ጤና የሚጎዳ ችግርን ይዞ ሲመጣ ይስተዋላል። የደብረ ማርቆስ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ተጠሪ ጽህፈት ቤት ኃላፊ አቶ ቸርነት አለማየሁ ህብረተሰቡ በትንሳኤ በዓል እርድ ሲፈጽም ተረፈ ምርቶችን በአግባቡ በመሰብሰብ በከተማዋ ደረቅ ቆሻሻ በሚሰበስቡ የተደራጁ ማህበራት እንዲነሳ ማድረግ ይገባል ብለዋል። ጋር በተያያዘም እያወጡ ተፋሰስ ላይ ከመጣል ቁጭ አድርጎ መጠበቅ ያስፈልጋል። ምክንያቱም መቅበርም ሌላ ችግር ነው፣ ማቃጠልም ያው በእኛ ሴክተር ህግ ደረቅ ቆሻሻን በአግባቡ ሰብስቦ ማስወገድ ነው ካልሆነ በስተቀር ማቃጠልም መቅበርም ይከለክላል ከተማ ላይ እና ማህበረሰቡ እንግዲህ ይህንን በየአካባቢ የሚታረደውም በአግባቡ ቁጭ አድርጎ እንዲጠብቀን እንፈልጋለን። ከመደበኛው ደረቅ ቆሻሻን የመሰብሰብና የማስወገድ ተግባራት በተጓዳኝ የእርድ ተረፈ ምርቶችን በመሰብሰብ ከተማዋን ጽዱና ውብ ለማድረግ በትኩረት እየተሰራ መሆኑንም ኃላፊው ተናግረዋል። እኛ ከተማ የሚስተዋለው ነገር እንግዲህ በበዓል ወቅት ሰፈር አካባቢ አትረዱ ማለት በጣም አስቸጋሪ ነገር ቢኖረውም ከበዓል ወቅት በተለየ መልኩም ሆቴሎች፣ ትላልቅ ሆቴሎች የሚባሉት ሳይቀሩ ቄራ አግብቶ ያለማሳረድ ችግር አለ እና እሱ እንግዲህ ከኛ ተቋም ልፍ ብሎም በጤና ተቋምም ያልተመረመረ ከብት የማረድ የአገልግሎት ክፍያ በተገቢ ያለመክፈል፣ ለእኛ ስራ ደግሞ ፈርሱ የበሬ ጭንቅላቱ ምኑ ምኑ በየቦታው እየወደቀ እንትን የሚባልበት ነገር አለ። አብዛኛው ስጋ ቤት ያላቸው ባለ ሆቴሎች ውጭ ላይ እያረዱ በፍስክ ወቅት በቋሚነት እየታረደ የከፍት ተረፈ ምርት እየወጣ የሚጣልባቸው ቦታዎች አሉ። ያንን እንግዲህ ተከታትሎ ማረም ያስፈልጋል። ህብረተሰቡም ከተማዋን ጽዱ ለማድረግ እየተደረገ ያለውን ርብርብ በኃላፊነት ስሜት እንዲያግዝ ጥሪ ቀርቧል። ስራዎች ለመስራት እየሞከር ነው፣ ግን ብዙ ነገር ከማህበረሰቡ አሁን የግንዛቤ ከተማ ላይ የሚኖር ሰው እንዲ የደረቅ ቆሻሻ የሚፈጥረውን ችግር አይረዳም ብሎ ለማለት እንትን ይላል። ኮንዶሚኒየም ላይ የሚኖረው ሰው አብዛኛው የዩኒቨርሲቲ ኗሪ ወጣት ፊደል የቆጠረ ነጋዴ ምናምን እንደሚኖርበት ግን ደግሞ በጣም ዝርክርክ ያለ የቆሻሻ አያያዝ ደግሞ ያለ ለሰሪ ለእኛ ለማህበራትም ለሌለውም ለመንገድ ጽዳቶችም ችግር የሚፈጥር ደግሞ ኮንዶሚኒየም ላይ ነው እና አንዳንዱ ሲታይ የግንዛቤ ችግር አይደለም ብሎ የሚያስብል ነገሮች ይስተዋላሉ። ዞሮ ዞሮ ማህበረሰቡ እንዲያግዘን እንፈልጋለን። ተጠሪ ጽህፈት ቤቱ የደረቅ ቆሻሻ ሰብሳቢ ማህበራትን ቁጥር ከፍ በማድረግ ከጊዜ ወደ ጊዜ እየጨመረ ለመጣው የህብረተሰቡ ጥያቄ ምላሽ ለመስጠት እየሰራ መሆኑን ነው የገለጸው። በ15 ብር ተሰብስቦ ምንም ስራ ሊሰራ ስለማይችል ይህንን ገንዘብ አሳድጉና ማህበር ጨምሮ አገልግሎቱን አሻሽሉት የሚል ከማህበረሰቡ የሚነሳልን እንትን አለ። በተመሳሳይ የድርጅቶቹንም እንደ ድርጅቱ አይነትና ደረጃ እሱንም አሻሽለን አስወስነን ለውሃ አገልግሎት ሰጠናል። ወደ ውሃ አገልግሎት የሚያሄደውን የማህበረሰብ ክፍል ደግሞ አውትሶርስ ተደርጎ 20% ኮሚሽን አስወስነናል። በዚያ በ20% ኮሚሽን ደግሞ አንድ ማህበር ጠንከር ያለ ማህበር ተቋቁሞ ደግሞ ስራውን ይሰራል ብለን እንደምናስብ ከመደበኛ በጀት ለማህበራት ክፍያ ሰብሲዳይዝ የሚደረገው እንዲቀር ይደረጋል። ፕላስ ደግሞ ተጨማሪ ማህበራትን ማቋቁመን ስራውን ለማሻሻል እንሞክራለን ብለን እንደምናስብ የእርድና ሌሎች ተረፈ ምርቶችን በአግባቡ በማስወገድ ጤናን ከመጠበቅ ባለፈ የከተማዋን ጽዳትና ውበት ለማሻሻል ሁሉም የድርሻው እንዲወጣ እንደሚገባም ተመላክቷል።